ሰላም ሰላም አህመድ ይባላልኝ ዛሬ ይዘን የመጣነው ሌክቸር ምንድነው ፓራሌሎግራም ሎ ኦፍ ቬክተር አዲሽን የሚለው ነው እንግዲህ ስለ ቬክተር አዲሽን ነው እስካሁን ድረስ እና የነበረው ማለት ነው የመጀመሪያው ያየነው ምንድነው ግራፊካል ሜትር ኦፍ ቬክተር አዲሽን ግራፊካል እንዴት ነው ቬክተሮች አድ የሚደረጉት የሚለው ሜትር ነበር ያየነው በሁለተኛ ደረጃ ላይ ደግሞ ቬክተር አዲሽን ባይ ዩዚንግ ኮምፖነንት ነበር እንዴት ነው ኮምፖነንቶችን ሪዞልቭ በማድረግ ማለት ነው ቬክተሮችን ሪዞልቭ በማድረግ ወደ ኮምፖነንቶቹ ማለት ነው እንዴት ነው ሪዛልታንት ቬክተራችንን የምንፈልገው ይያል ነበር ስንሰራ የነበረው ዛሬ ደግሞ የመጨረሻውን ስለ ቬክተር አዲሽን እንግዲህ ሶስተኛውን ሜተድ የመጨረሻው ማለት ነው ዛሬ የምናየው ማለት ነው ፓራሌሎግራም ሎ ኦፍ ቬክተር አዲሽን ዛሬ እናያለን ማለት ነው አብራችሁን ቆዩ ምንድነው የሚለው ፓራሌሎግራም ምንድነው የሚለው the resultant or vector sum of two vectors is the diagonal of the parallelogram having the same origin ነው የሚለው እንግዲህ እነዛ ሁለት ቬክተሮች ፓራሌሎግራም የሚሰሩ ከሆነ ሪዛልታንት ቬክተራችን የሚሆነው ዲያጎናል ኦፍ ዘ ፓራሌሎግራም ነው የፓራሌሎግራሙ ዲያጎናል ተብሎ የሚጠራው ማለት ነው ስለዚህ እስቲ ቬክተራችንን እንሳለው እስቲ እንግዲህ ቬክተር ኤ toward east እንደዛ አደረግን ማለት ነው ሌላኛው ማን ነው ቬክተር ቢ ደግሞ እንደዚሁ ልክ እንደዚህ ሳልን ማለት ነው እነዚህ ቬክተሮች እንግዲህ at the same origin ላይ ያሉት ልብ ማለት የሚጠበቅባቸው ኦሪጂናቸው ተመሳሳይ ነው ወይንም ቴላቸው at the same point ላይ ነው ጆይን የተደረጉት ማለት ነው ዘን እንግዲህ እነዚህ ቬክተሮች እንግዲህ ፓራሌሎግራም ለማድረግ ምንድነው ባይ ኮንስትራክሽን ላይ ነው የምንሰራው ልክ እንደዚህ ኮንስትራክት እናደርጋለን ለማን ለኤ ፓራሌል የሆነ ማለት ነው በነገራችን ላይ እዚህ ላይ በመካከላቸው ቴታ አንግል አለ ማለት ነው በመካከላቸው እንግዲህ ቴታ የሚባል አንግል ቢኖር ነው የሚለን ዘን ከዛ በኋላ ምንድነው ከኤ ጋራ ፓራሌል የሆነ ኤን እንደዚህ አድርገን እንስላለን ማለት ነው ልክ ከዚህ ጋራ ፓራሌል የሆነ ማለት ነው ዘን ፓራሌል ቱ ኤ ማለት እንግዲህ ይሄን ሳል ማለት ነው ከዛ በተጨማሪ ደግሞ ፓራሌል ቱ ቢ ደግሞ በዚህ በኩል እንስላለን ማለት ነው ይሄ እንግዲህ ባይ ኮንስትራክሽን ላይ ነው ቬክተር ኤን ሳል ከዛ ቬክተር ቢ ደግሞ እንደዚህ አሁን ፓራሌል ቱ ዚስ ዋን ማለት ነው ከዛ ቢ አልን ማለት ነው እዚህ ላይ ከዛ በኋላ ምንድነው የምናደርገው ሪዛልታንት ቬክተራችን የሚሆነው ምንድነው ከዚህ ተነስተን እስከዚህ ድረስ ያለው ማለት ነው እንግዲህ ከዚህ ተነስተን እስከዚህ ድረስ ያለው ሪዛልታንት ቬክተራችን ያን ነው የሚሆነው ነው የሚለን እንግዲህ the resultant or vector sum of two vectors is the diagonal of parallelogram having the same origin ነው የሚለን እንግዲህ ይሄን ስንመለከት ማቴማቲክሱ ላይ ፓራሌሎግራም ነው የሚባለው ይሄን ፓራሌሎግራም እንግዲህ የኤ እና የቢ ሪዛልታንት የሚሆነው ምንድነው ልክ ከዚህ ተነስተን እስከዚህ ድረስ ያለው ሌንግዝ ነው የሚሆነው ማለት ነው ሪዛልታንት ቬክተራችን ማለት ነው ልክ እንደዚህ ማለት ነው ይሄ ሪዛልታንት ቬክተራል ነው ማለት ነው ይሄ ግን ሪዛልታንት ቬክተር ግራፊካሊ ብቻ አይደለም እኛ የምንፈልገው ምንድነው ማቴማቲካሊም እንደዚሁ ካልኩሌት ማድረግ እንፈልጋለን ስንል ደግሞ ምንድነው እንግዲህ በሪዛልታንት ቬክተራችንና እንግዲህ በኤ መካከል ያለው ወይንም እዚህ ቬክተር ላይ የመጀመሪያው ቬክተር ጋራ ያለው አንግል ለምሳሌ ቤታ እንበለው ይለናል ቤታል ነው ማለት ነው ቴታና ቤታን ለይታችሁ ወቁልኝ ቤታ የሚባለው ምንድነው ሪዛልታንት ቬክተራችንና ኤ በኤ መካከል ያለው እንትን ነው ማለት ነው አንግል ነው ማለት ነው ዘን እንደዚህ ደግሞ ከቢ መካከልና በቢና በአር መካከል ደግሞ አልፋ ቢሆን አንግላቸው ይለናል ዘን ሌላ ምንድነው የምናደርገው ኮንስትራክት እናደርጋለን ማለት ነው ኮንስትራክሽን ማለት እንግዲህ ከኤ ጋር እንግዲህ ይሄ ኤ ቬክተር የሚባለው ልክ እንደ ስትሬች መሆን ይችላል ወደዚህ በኩል ማለት ነው ዘን ስትሬች አደረግነው ወደዚህ ማለት ነው ከዛ በተመሳሳይ ሁኔታ ምንድነው ይሄ ምን እንለዋለን ቴታ እንለዋለን ማለት ለምን ቴታ ሆነ ስንባል ምንድነው ይሄ አንግልና ቴታ እኩል ናቸው ምክንያቱም ምን መሰላችሁ ልክ እንደዚህ ሚል ፕሪንሲፕል አለ ለምሳሌ አሁን ልክ እንደዚህ እንየው ለምሳሌ ይሄን ቬክተርና ይሄንኛውን ብንመለከት ምንድነው ኮረስፖንዲንግ አንግል የሚባለው ማቴማቲክስ ላይ ታውቁት ይሆናል ልክ እንደዚህ ሚል ፕሪንሲፕል አለ ይሄ አንግልና ይሄኛው አንግል ተመሳሳይ ናቸው ሚል ማለት ነው እንግዲህ ይሄ ኮረስፖንዲንግ አንግል ናቸው እነዚህ ሁለቶቹም እነዚህ ግን በነገራችን ላይ ፓራሌል ነው የሚሆኑት ልክ እንደዚህ ፓራሌል ናቸው ማለት ነው በተመሳሳይ ሁኔታ ይሄኛው አንግልና የታችኛው ይሄኛው አንግል ተመሳሳይ እኩል ናቸው ነው የሚለን ይሄም እንደዚህ ምንድነው ይሄኛውና ይሄኛው ፓራሌል ሲሆኑ ዘንድ ቴታ ዚኳስ ቴታ ያለው ለዛ ነው ማለት ነው ይሄኛውና ይሄኛው ፓራሌል ናቸው ቢቢ ነው የሚሆነው ማለት ነው ማለት ፓራሌል ናቸው ከሆነ እንግዲህ ቴታ ለዛ ነው የመጣው ማለት ነው ዘንድ ከዛ በኋላ ምንድነው
ባይ ኮንስትራክሽን ላይን እንግዲህ ከዚህ ተነስተን እስከ ድረስ ኮንስትራክት አደረግን ማለት ነው ስለዚህ ከዛ በኋላ ምንድነው የምናደርገው ይሄ ቢ የሚባለው ይሄኛው ከዚህ ተነስተን እስከ ድረስ ያለው ሌንግዝ ምን ተብሎ ይገለጻል ስንል ከዚህ ቀደም ቢ ኮዝ ቴታ ብለን እንደምንገልጽ እናውቃለን ምክንያቱም ራይት አንግል ትሪያንግል ነው እዚህ ላይ በነገራችን ላይ እዚህ ላይ ራይት አንግል ትሪያንግል ነው ይሄው ራይት አንግል ትሪያንግል ማለት ነው ዘን ራይት አንግል ትሪያንግል ሆነ ማለት እንግዲህ ሳይን እና ኮዝ ተጠቅመን ሌንግዙን ማወቅ እንችላለን ማለት ነው ከዚህ ተነስተን እስከ ድረስ አጀሰንቱ ማለት ነው ከዚህ ተነስተን እስከ ድረስ ያለውን ደግሞ ኦፖዚቱን ማወቅ እንችላለን ማለት ነው ዘን ልክ እንደዚህ ቢ ኮዝ ቴታ የመጣው እንግዲህ ኮዝ ቴታ = adjacent divided by hypotenuse በሚለው ማለት ነው ይሄምኛውም እንደዚሁ ኦፖዚቱ ደግሞ ቢ ሳይን ቴታ ይመጣልናል ማለት ነው ከዛ ምንድነው የምናደርገው ስንል እንግዲህ የምታስፈልገን ምንድነው እቺ የለው ከለር ቢጫ ከለር የከባናትን ብቻ ትሪያንግል እንመለከታለን ማለት ነው ይሄን እንመለከታለን ማለት ነው እንግዲህ by considering yellow shaded right angled ነው የሚለን እንግዲህ yellow shaded right angle ብቻ ኮንሲደር በማድረግ ማለት ነው applying Pythagorean theorem ነው የሚለን እንግዲህ Pythagorean theorem አፕላይ ማድረግ ማለት ነው Pythagorean theorem ማለት እንግዲህ የዚህ ሌንግዝ ስኩዌር የዚህኛው ሌንግዝ ስኩዌር ከማን ጋር ስኩዌር ነው ሁለቱ ሲደመር ማለት ነው የዚህኛው ስኩዌር ሲደመር የዚህኛው ስኩዌር እዚህ ኳልስቱንና የዚህኛው ስኩዌር ማለት ነው ዘን ምን እናደርጋለን ማለት ነው የመጻፍ ስራ ነው የምንሰራው ማለት ነው በነገራችን ላይ ግን እዚህ ላይ ቴታ ካለ በኋላ ቺኔቶ አንግል እንዴት ፓይ ማይነስ 100 ኤንድ ፓይ ማይነስ ቴታ እንዴት መጣ የሚለው ነገር ስንመለከት ምንድነው ይሄ ምንድነው ስትሬት አንግል ነው ስትሬት አንግል ከሆነ በኋላ ይሄ ቴታ ሆነ ማለት ከ180 ዲግሪ ሲቀነስ ቴታ ነው የምትሆነው ቺኔቶ አንግል ማለት ነው ፓይ ማለት በራዲያን ሜጀር 180 ዲግሪ ማለት እንደሆነ እንድትገነዘቡልን ነው እስኪ እንጻፈው ይሄኛውን ያ ማለት r = ብለን የዚህኛው ስኩዌር r ስኩዌር = ይሄኛው ስኩዌር ሲደመር ይሄኛው ስኩዌር እንደሆነ ነው የተነጋገረው ስለዚህ እስኪ እንጻፈው then r square is equals to a plus b cos square ነው ማለት ነው ምክንያቱም ከስተነስከን እስከ ድረስ ያለው ሌንግዝ እንሰራ ምንድነው a plus b cos ቴታ ብለን ነው የምንገልጸው ማለት ነው ከዛ ከስተነስከን እስከ ድረስ ያለው ደግሞ b sin ቴታ ይሆናል ማለት ነው then ስኩዌር አደረግን ማለት ነው ከዛ ምንድነው የምናደርገው ይሄንኛውን ስኩዌር እናደርጋለን ማለት ነው ይሄኛውንም እንደዚሁ በተመሳሳይ ሁኔታ ስኩዌር እናደርጋለን ይሄ ያው ማቴማቲክሱ ላይ እናውቀዋለን a plus b the whole square ስንባል እንዴት አድርገን ነው የምናደርገው ስንል a plus b the whole square ማለት ነው a square plus b square plus twice of ab እንደሆነ ከዚህ ቀደም እናውቃለን በዛ ፎርም ነው የምታባዙት ማለት ነው then r square = a square plus b cos theta square plus twice of ab cos theta ይለናል ማለት ነው then square ስናደርገው እንግዲህ ይሄኛው ማለት ይሄኛው ፎርም ነው የሚመጣልን ማለት ነው ይሄኛው ፎርም ማለት ነው b cos theta የሚባለው እንግዲህ እንደ አንድ ተርም አድርገን ነው የወሰድነው ማለት ነው የቅድም የነገርኳችሁ ፎርሙላ ምንድነው a plus b ብቻ ከሆነ ማለት ነው a plus b the whole square ከተባለ ምንድነው የሚሆነው ስንል a square plus b square plus twice of ab እንደሚባል ነው የምናውቀው ነገር ግን እዚህ ላይ b cos theta ነው የተሰጠን ስለዚህ እያንዳንዱን እናባዛለን ማለት ነው ስለዚህ a square plus b cos square b cos the whole square ማለት ነው plus twice of ab cos theta plus b sin theta the whole square ነው የሚለን ማለት ነው ከዛ በኋላ ምንድነው የምናደርገው r square = a square plus b square cos theta plus b square sin theta plus twice of ab cos theta ነው የሚለን ይሄ ማለት b cos theta the whole square ማለት ነው እዚህ ላይ መታችሁ ስኩዌር እዚህ ላይ cos theta ነው ስኩዌር ማድረግ ማለት ነው እዚህ መተነ ምንድነው b ስኩዌር እናደርጋለን sin ስኩዌር እናደርጋለን ማለት ነው ዘን እዚህ ላይ እንግዲህ የማሰባሰብ ላይ ተርሞችን የማሰባሰብ ስራ ነው የሰራ ነው cos square theta sin square theta አለ ማለት ነው ስለዚህ as a common የሚወጣ አለ ማን አለ b square እና b square ለዚህ ለb square cos square theta plus b square sin square theta ለሚለው common ነው ስለዚህ common እናወጣለን ማለት ነው ያ ማለት r square = እና a square plus b square ማለት common ነው then cos square theta plus sin square theta ማለት common ነው ማለት ይሄን ስታባዙ መልሶ ይሄን ነው የሚሰጣችሁ ማለት ነው then plus እና twice of ab cos theta እንላለን ማለት ነው ከዛ ምንድነው ማቴማቲካል አይዴንቲቲ አለ ማቴማቲካል ፕሮፐርቲ ላይ ምንድነው የሚለው cos square theta plus sin square theta ማለት አንድ ነው የሚለን ስለዚህ አንድ ሆነ ማለት ይሄንን አንድ ብለን መሰየም እንችላለን ማለት ነው ስለዚህ ስንሰይመው ምን ይመጣልናል ይሄው 1 ይመጣልናል ማለት ነው ስለዚህ ምን ይሆናል a square plus b square times 1 ይሆናል ማለት ነው cos square theta plus sin square theta ማለት አንድ ነው ስለተባለ ማለት ነው then plus twice of ab cos theta ይመጣል ማለት ነው ስለዚህ ይጣቃላል ምን ይመጣልናል
r square is equals to a square plus b square plus twice of ab cos theta ይመጣልናል ማለት ነው። እንግዲህ ይሄ የመጣው ምንድነው? ይሄ ለከኛው 1 ከሆነ ይሄ ፓራሎግራም ሎው ተብሎ ይጣራል። ይሄ ምንድነው? አንግላችን የተሰራው ከምን አንፃር ከሆነ ቴል ቱ ቴል የተገናኘ ወይንም አት ዘ ሴም ፖይንት ላይ ቴላቸው ከተገናኘ ቴታ ልክ እንደዚህ ፎርም ከሆነ የምንሰራው ልክ ይሄን ፎርሙላ ይሄ ፓራሎግራም ሎው ይባላል። ሌላኛው ደግሞ ኮዛይን ሎው ይባላል። ይሄ ፓራሎግራም ሎው ነው የሚባለው። ነገር ግን ሲንስ cos theta is equals to minus cos pi minus theta ነው። ይሄ ማቴማቲካል ፕሮፐርቲ ነው። cos theta ማለት ነው minus cos pi minus theta ጋር እኩል ነው የሚል ይሄ ማቴማቲካል ፕሮፐርቲ ነው። ልክ እንደዚህ ስናደርግ ምንድነው r square is equals to a square plus b square minus twice of ab cos theta pi minus theta ይሆናል ማለት ነው። ምክንያቱም በcos theta ቦታ ይሄን የመተካት ስራ ነው የሰራ ነው ማለት ነው። ይሄ እንዴት ነው የሚሆነው ስንል ደግሞ ይሄን መመልከት ትችላላችሁ። ከዚህ ተነስተን a ይሄኛው ቬክተር አለ b ደግሞ ይሄኛው ቬክተር አለና አይደለ ዘን እዚህ ላይ ስንመለከተው ሄድ ቱ ቴል ኮኔክት ነው ያደረጉት። እዚህ ላይ ሄድ ቱ ቴል ኮኔክት ካደረጉ ምንድነው የሚሆነው? በመካከላቸው ያለው አንግል ፓይ ማይነስ ቴታ ካልን በኋላ ማይነስ የምትለዋን ሳይን ነው የምንጠቀመው። ይሄን ደግሞ ይበልጡን አሁን ቀጣይ ስላይድ ላይ እናያለን። ይሄ ኮዛይን ሎው ተብሎ ነው የሚጠራው። ስለዚህ ምንድነው በአምሮአችን መያዝ የሚጠበቅብን ነገር አለ። የኮዛይን ሎው እና የፓራሎግራም ሎው ልዩነቱ ምንድነው የሚለው ነገር ማለት ነው። ምንድነው ልዩነቱ የሚለው ስንመለከት ምንድነው በፓራሎግራም ሎው ጊዜ ምንድነው ሁለቶቹ ቬክተሮች a እና b ማለት ነው at the same point ላይ ነው ቴላቸው ጆይን የሚደረጉት ማለት ነው። ነገር ግን በኮዛይን ሎው ግን ምንድነው ሄድ ቱ ቴል ኮኔክሽን ነው የሚኖራቸው። ኤን እንመልከት እዚህ ላይ ሄድ አለ እዚህ ላይ ማለት ነው። የቢን ደግሞ እዚህ ላይ ስንመለከት ከቴሉ ጋር ነው ኮኔክት የተደረገው። ስለዚህ ሄድ ቱ ቴል ኮኔክት የሚደረግ ከሆነ ኮዛይን ሎው እንጠቀማለን። ነገር ግን ቴላቸው at the same point ላይ ጆይን የሚሆን ከሆነ ምንድነው የምንጠቀመው? ፓራሎግራም ሎው ነው የምንጠቀመው ማለት ነው። እስኪ ፎርሙላውን እንጻፈው። ፎርሙላ ምንድነው? if two vectors are joined tail to tail ነው የሚለን። tail to tail ማለት እንግዲህ የa እና የb tail at the same point ላይ ከተቀመጠ ማለት ነው። እንደዚሁም ደግሞ ሄዳቸውም ሁለቶቹም ሄድ at the same point ላይ የሚቀመጥ ከሆነ by construction line ዞሮ tail to tail connect እንደሆነ ነው ማወቅ የሚጠበቅባችሁ። ስለዚህ head to headም tail to tailም ተመሳሳይ የሆነ ትርጓሜ ነው ያለው ማለት ነው። we use what parallelogram law ነው የምንጠቀመው። በዚህ ጊዜ ምንድነው የምንጠቀመው? ፓራሎግራም ሎው ማለት ነው። ፓራሎግራም ሎው ምንድነው የሚለው ስንል እቺኛቱ ፕላስ ነው የምትሆነው። ልዩነታቸው የፕላስ እና የማይነስ ብቻ ነው እንጂ ሌላ ልዩነት የላቸውም። ስለዚህ r square is equals to a square plus b square plus twice of ab cos theta የምንለው መቼ ነው የሚለው ስንመለከት ምንድነው ቴላቸው at the same point ላይ ለምሳሌ a እና b ስንመለከት at the same point ላይ ኮኔክት የሚሆን ከሆነ ይሄ ፓራሎግራም ሎውን እንጠቀማለን ማለት ነው። ሌላኛው ምንድነው if the two vectors are join head to tail connect የሚሆኑ ከሆነ ለምሳሌ a እና b እዚህ ላይ ስንመለከት ድጋሚ ማለት ነው የa head እስከ ከb tail ላይ ምንድነው ኮኔክት ነው የሆኑት። በዚህ ጊዜ በመካከላቸው ቴታ ተጻፈ ማለት ነው። ስለዚህ በዚህ ጊዜ ምንድነው የምንጠቀመው? use what ኮዛይን ሎው የሚባለው እንጠቀማለን ማለት ነው። ኮዛይን ሎው እንላለን ማለት ከዚህ እንግዲህ ከመጀመሪያው ቴል እንነሳና እስከ ፋይናል ሄድ ድረስ አይደለ r ብለን የምንገልጸው ሪዛልታንት ፎርስ ወይንም ሪዛልታንት ቬክተር የምንለው ልክ እንደዚህ ነው r ማለት ነው። ስለዚህ በዚህ ጊዜ ሄድ ቱ ቴል ኮኔክሽን ካላቸው ሁለቶቹ ቬክተሮች የምንጠቀመው ማለት ነው ይሄንን ኮዛይን ሎው ነው የምንጠቀመው። r square is equals to twice of ab cos a square plus b square minus twice of ab cos theta እንግዲህ የፕላስ እና የማይነስ ነው ልዩነቱ ማለት ነው። ስለዚህ ማይነስ የሚሆነው ምንድነው ሄድ ቱ ቴል ኮኔክት የሚሆኑ ከሆነ፣ ፕላስ የሚሆነው መቼ ነው? ቴላቸው at the same point ላይ የሚቀመጥ ከሆነ ነው ማለት ነው። ሌላኛው ምንድነው ኮዛይን ሎው ላይ የምናየው ምንድነው ሳይን ሎው የሚባል አለ። ሳይን ሎው ማለት ነው ሳይን አልፋ ዲቫይድድ ባይ a ማለት ነው። እንግዲህ ከa አንፃር r ሪዛልታንት ቬክተራችን እና a በመካከላቸው ምን ያክል አንግል አለ ስንል ቤታ ብለን ጻፍ ነው። በb መካከልስ በr እና በb መካከል የሚለውን ደግሞ አልፋ ብለን ገለጽ ነው። በዚህ ጊዜ ምንድነው ሳይን አልፋ ዲቫይድድ ባይ a ነው የሚለን። እንግዲህ ሳይን አልፋ ይሄ ነው ዲቫይድድ ባይ a ማለት ነው ኦፖዚቱ ነው። ለዚህ ቬክተር እንግዲህ ኦፖዚቱ ይሄ ነው። ለዚህ አንግል ማለት ኦፖዚቱ ይሄ ነው። ዘን ሳይን አልፋ ዲቫይድድ ባይ a እንላለን ማለት ነው። ፕላስ እናደርግና ሳይን ቤታ እንላለን። ሳይን ቤታ ደግሞ ይሄው ኦፖዚቱ ማለት ነው b ነው የምናደርገው። ዘን ዲቫይድድ ባይ ኦፖዚት b እንላለን ማለት ነው። እዚህ ኳልስቱ እንልና
ሳይን ቴታ እንላለን ይሄ ቴታችን አለ ለዚህ አንግል ደግሞ ኦፖዚቱ አር ነው ማለት ነው ስለዚህ ዲቫይድድ ባይ አር እንላለን ማለት ነው ስለዚህ ይሄኛው ደግሞ እነዚህ ሶስቶቹ ኮንሴፕቶች ማለት ነው የሚያገለግለው ምንድነው ቤታንና አልፋን ለመፈለግ ያገለግሉናል ማለት ነው ለዛሬ እዚህ ላይ ይበቃናል ላይክ ሼር ሰብስክራይብ አድርጉልን ኮሜንታችሁን ጻፉልን እናመሰግናለን